2015 ትንቢታዊ መልእክት ለመቀበል ተዘጋጅቻለሁ የሚል ያውላችሁ እምተነብያው ምናገረው ቃል በህይወታችሁ ላይ ይሆናል ይፈጸማል አሜን አሜን መጀመሪያ መሪ ጥቅሳችንን እዚህ ላይ እናያለን አጠገባችሁ ያለውን ሰው መልእክት ለመስማት ተዘጋጅ በሉ ለ2015 እግዚአብሔር የሚልህን ስማ በሉት እግዚአብሔር የሚልሽን ስሚ በሉልኝ አሜን አሜን አንድ ነገር ልበላችሁ ባለፈው ለኢትዮጵያ ህዝብ አንድ መልእክት መጥቶ ነበር ኢትዮጵያውያን ጠቅላላ ምን የሚል ነበር ደርሰሻል ምን ሆነሻል ምን ልትሆኚ ለመገላገል ደርሰሻል ግን ምጡ ምን ይሆናል ይፋፋማል እየተፋፋማ አይደለም አይደለም እዚህ ኢትዮጵያው የለም እንዴ ምጡ እየተፋፋማ አይደለም ጩኸታል በዛ ጩኸታል ሰማችሁ ጩኸት በስቷል ምጡ ተፋፍሟል ሴትየዋ መውለዷ መገላገሏ ባካችሁ ጩሁና እገላገላለሁ በሉስኪ ምድራችን ልትገላገል ትንሽ ነው የቀራት ነካርጉትና ትንሽ ቀርቷል በሉት ልንገላገል ነው በሉት ሰላም ሊሆን ነው በሉት እረፍት ሊሆን ነው በሉት አሜን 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 ክብር ለኢየሱስ ይሁን አሁን ደግሞ የምትሰሙት መልእክት በህይወታችሁ ላይ ተአምራት ይሆናል እመኑኝ ሰማይን ሰምቻለሁ ድምጽ ሰምቻለሁ በህይወታችሁ ላይ አክቲቬት ያረጋል ከዚህ ምሽት ጀምሮ መስራት ይጀምራል አሜን አሜን 10 9 8 6 5 4 ይሆንብኝ የሚል ስንት ሰው አለ 2015 እሺ ቀጥል 2 1 የመጨመር አመት የመጨመር አመት የመጨመር አመት እጨምራለሁ የሚል በቅባት በሞገስ በህልውናው በክብሩ በመገኘቱ እጨምራለሁ የሚል ጩኸት እልልታ ክብር ምስጋና ሃሌሉያ ለሁለት ለሶስት ሰው 2015 የመጨመር አመት ነው በሉት ዞር ዞር በሉና የመጨመር አመት ነው በሉት የመጨመር አመት ነው በሉት ዞር ዞር በሉና ላላላችሁት ሰው ጨብጡና የመጨመር አመት ነው በቅባት በሞገስ በህልውናው በአገልግሎት በእሳት በፋይናንስ የመጨመር አመቴ ነው የሚል ጩኸት እልልታ ክብር ሃሌሉያ እጃችሁን ብድግ አድርጉና እጨምራለሁ በሉ እስኪ በሞገስ እጨምራለሁ በሉ በሞገስ በቅባት በአገልግሎት በህልውናው በእሳት በቅድስና እግዚአብሔርን በመፍራት የሚያምን ሰው እጨምራለሁ ይበል እስኪ ይውላችሁ በአገልግሎት ብቻ አይደለም በምድራዊ በረከት
በመድራዊ በረከት በፋይናንስ ተጨምራለህ በፋይናንስ ተጨምራለህ የኔ ነው የሚል አመን ብሎ ይውሰድ ሃሌሉያ አመን አመን ለሁለት ለሶስት ሰው ዞር ዞር በሉና 2015 ወደድክም ጠላህም ተጨምራለህ በሉት የመጨመር አመት ነው በሉት Hallelujah. Amen, amen. Hallelujah. Jesus Hachin Adana. Jochachun Kafar Gusti. I quarret him. Your name is Ghana. Talat and Moga. Torino and Tamas can be. Sumus it era. Beteta Multual. Berluna. Samas a killer. ያለውን ሰው ነካ አርጎና ያንተ ነገር ጨምሯል በል ኢየሱስ ያድናል ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው እኔ መጨመሬ አይቀር ያለቀለት ጉዳይ ነው ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው እኔ መጨመሬ አይቀር ያለ Sama sekin milaloi, sama sekin yere nege. Because it's a man, it's got us, it's a man. You can look at the cover.
sicamer, chuote sicamer, abet abet abet, sam zekiri yere nega, chamera, chamera, sam zekiri berakate. Kamata, Tadane, Kalahun, what an ace at Mata, Tim Fashes come yat ring, Kalatus Kamata, Tadane, Kalahun, what an George Kafiman, Tim Fashes come yat, Kalatus Kamata, Tadane, Kalahun, what an ace at Mata, Tim Fashes come yat ring, Kalatus Kamata, Tadane, Kalahun. But it's a Oh, oh, your feet are in a
ተመኘ ኢየሱስ ይባር አጠገብ ያለውን ሰው ነካ አርጎና ይሄ መዝሙርማ መዘመር አለበት ብሉት ኢየሱስ ያድናል ኢየሱስ ይባር እጆቻችሁን ከፍ አርጉስ እኔ አባት አለኝ የሚወደኝ ምናጣሁኝ አረ ምን ጎደለኝ መንፈስ ቅዱስ ፈገግታዬ ውጭ አይደለም ውስጤ ነው ሰላሜ ደስ ደስ ያለኝ ነው ደስ ደስ ያለኝ ሁለት ሺህ አስራ አምስት ተሳክቶልኛል ደስ ደስ ያ
Gessesse. Yes.
Soon now,